تنستلن تملكاتوچاچن يه يه امارا ميديا كوربوريشن نو كادس استوديو يساتون زيناوچ يزن قربنال كازيناوچو غار تمسكن اسف ابرياچو قيت ادرغالو بقدميام يتشاشالو اسراروچن بمتكبرنا غباتنا تكنولوجي بمتقم مرتنا مرتاماناتاچون لمچمر يسرو مهونون بدوبولو زون يالبكور دارسو ادروش تناغرو بتيازو يمرت زمن ك 13 مليون كونتال بلاي مرت لمسبسب اقدو يسرى مهونون يزونو غبرنا ممريا گلصوال سيد عبدو አርሷደር አራጋ ሁሴን ሰይድ አህመድና ኢማም ሰይድ ያልብኮ ወረዳ ነዋሪ ናቸው። አርሷደሮቹ ምርትና ምርታማነትን ለመጨመር የተሻሻሉ አሰራሮችንና ግብአትና ቴክኖሎጂን በመጠቀም ሰብላቸውን እየተንከባከቡ ይገኛሉ። የሰው ሰራሽ ማዳበሪያ ጥረት በመርት ላይ ተጽዕኖ ሊያሳድር እንደሚችል ስጋታቸውን ገልጸው ችግሩን ለመቅረፍ በጓሯቸው የተፈጠረ ማዳበሪያ በማዘጋጀት ጥቅም ላይ ማዋላቸውንም ተናግረዋል። ምርትና ምርታማነትን ለማሳደግ ዋናው ቴክኖሎጂ መጠቀም ነው። ቴክኖሎጂ እንግዲህ ተቴክኖሎጂ መካከለ አንዱ ማዳበሪያ መጠቀም ነው። ርሻና ዲጋግሞ ማረስ ምርጥ ዘር መጠቀም እና እነዚህ ተጨምረው ነበር ምርትና ምርታማነትን እናሳድገው ዞሮ የማዳበሪያ ጥረት ዘንድሮ በክልሉ ላይ ብሎም በቀበሌ ጥረት አለ። ያንን በማካካስ የተወሰነ ምርት ሊገኝ ይችላል ተብሎ ይገመታል። የተወሰኑ አርሶ አደሮችም ባዮጋዝን በመጠቀም ኮምፖስትን በመጠቀም ተዘርቷል። ያንን ማዳበሪያ ጥረት ለማካካስ ተሞክሯል። ማዳበሪያ ጥረት በጣም በከፍተኛ ተከስቶብን ነበር። የኮምባስ ዝግጅት በወቅቱ ያደረግናቸውም ትንንሽ ኮሲያ አካባቢ ጓሮ ምንላቸው አካባቢ ላይ ቢሸፍኑ ርቀት ባለበት ቦታ ላይ በጣም ማዳበሪያ አስቸግሮ ነበር። ባስቸገረ መሰረት በተገኘችው በመጸኗ በታንስም ያስተካከልን አረምን አሁን ዝህ ደረጃ ላይ በደረሰበት ሰዓት አረምን ያንደኛ ዙር ታግለን ሁለተኛውን ዙር በኩምበስም በእንትንም እየታገልን ዝህ ደረጃ ላይ ደርሷል። ምርትና ምርታማነትን ለመጨመር የሰራናቸው ስራዎች አረም ማን ነው እርሻ ዲጋግመን እናርሳለን። ግን ባለፈው በ2015 ወት ያው የብላጊ ዝናብ ብዛት ነበረ። ያ ትንሽ እርሻውን ሊያደነቁርብን ችሎ በኋላ እንደገና ያው ከሰኔው ያለው እርሻውን በተከታታይ አገለባበጥ ትንሽ አሁን አዝመራው ሊቀንስብን የቻለው ማዳበሪያው የማዳበሪያው ሁኔታ አጠረ። በፊት ግን በደንብ ማዳበሪያውን ስለሚሰጥ ማዳበሪያውን በደንብ ስለምንሰጠው አዝመራው ምርጥ ነበር። በደቡብ ወሎ ዞን በምርት ዘመኑ 430 ሺህ ሄክታር መሬት በዘር ለመሸፈን ታቅዶ እስካሁን ከ419 ሺህ በላይ ሄክታር መሬት በዘር ተሸፍኗል። ምርትና ምርታማነትን ለማሳደግም ከቅድመ ዝግጅት ስራዎች ጀምሮ የተለያዩ የተሻሻሉ አሰራሮችን አርሶ አደሮች እንዲጠቀሙ መደረጉን የዞኑ ግብርና መምሪያ ምክትል ኃላፊ አቶ ደመቀ አድማሱ ገልጸዋል። አጠቃላይ ከመህር ሰብል ስራ እንቅስቃሴያችን አኳያ ያው ቀደም ሲል በበጋ የቅድመ ዝግጅት ስራዎችን ለማከናወን ጥረት አድርገናል። በክረምት የዘር ወቅት በተሳካ መንገድ እንዲፈጸም ከላይ እስከታች ያለው የግብርና መዋቅር አርሶ አደሮቻችን ጨምሮ በተሟላ ኃላፊነት ወደ ስራ የገባንበት ሁኔታ ነው ያለው። በዞናችን ወደ 430 ሺህ ሄክታር በላይ በዘር መሸፈን የነበረበት ነው። ከዚህ ውስጥ 419 ሺህ ሄክታር የሚሆነውን በዘር ለመሸፈን ጥረት ተደርጓል። ቀሪ 11 ሺህ በቀሪ እርጥበት የሚዘራ የጥራጥሬ ሰብል ነው ማለት ነው። እንግዲህ የሰብል ምርትና ምርታማነት ሊጨምሩ የሚችሉ ተግባራትን ከመከወን አኳያ የመጀመሪያው የሰብል ስራን በተሻሻለ አሰራር ተግባራዊ ከማድረግ አንጻር እየሰራን ያለው ነው ስራ አለ። በዞናችን ወደ 6 የሚሆኑ የኮሞዲቲ ሰብሎች አሉ። ዋና ዋና ሰብሎች የጋራ ርብርብ እናደርግባቸው የዞናችን ትልቅ ፖቴንሻል ብለን የለየናቸው ሰብሎች አሉ። እነሱን ፎከስ አድርገን ነው እየሰራን ያለ ነው። የሰው ሰራሽ ማዳበሪያ ጥረትን ለመቅረፍ አርሶ አደሮች የተፈጠሩ ማዳበሪያ ወይም ኮምፖስት እንዳዘጋጁ ድጋፍና ክትትል መደረጉንና ሌሎች ግብአቶች በአግባቡ ጥቅም ላይ እንዲውሉ እየተሰራ መሆኑን አቶ ደመቀ ተናግረዋል። የግብአት አጠቃቀም በተመለከተ ግብአት እንግዲህ የማዳበሪያ በተለይ የሰው ሰራሽ ማዳበሪያ በዚህ አመት ጥረት ሊኖር እንደሚችል ታሳቢ ማድረግ ቀድመን በክረምቱም በበጋም የኮምፖስት ግጅት ለማዘጋጀት ጥረት አድርገናል። እንግዲህ በዞናችን ወደ 11 ሚሊዮን የሚሆን ሜትር ኪዩብ ኮምፖስት አዘጋጅተን ወደ 10 ሚሊዮኑን ወደ ማሳ ለመበተን ጥረት አድርገናል። ከዚህ በተጨማሪ ሰው ሰራሽ ማዳበሪያ በቅር ከያዝ ነው የተፈቀደልን ወደ 291 ሺህ ነው። ከዚህ ውስጥ እንግዲህ ከ291 ሺህ ወደ 320 ሺህ አካባቢ የሚሆን ማዳበሪያ ገብቶልናል። የገባውን ወደ ታች በማውረድ ረገድም እንደገባ ወደ ሆኑ
ወደ ታች ወደ ወረዳዎች ወደ መሰረታዊ ህብረት ስራ ማህበራት በማድረስ አርሶ አደራችን እንዲጠቀም ለማድረግ ጥረት እያደረግን ያለ ነው። ከምርጥ ዘር አኳያ ወደ 22000 ኩንታል ምርጥ ዘር እንጠቀማለን ብለን ኦልሞስት 20000 ኩንታል ምርጥ ዘር እየተጠቀምንበት ሁኔታ ነው ያለው። በምርጥ ዘመኑ የተሻሻሉ አስተራሮችን በመተግበርና ግብአትን በመጠቀም ከ13 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን ምክትል ኃላፊው ገልጸዋል። ወደ 13.25 ሚሊዮን ኩንታል ምርት እናገኛለን ብለን ነው እየተንቀሳቀስን ያለ ነው። ይሄን ሊያሳካ የሚችል ስራ ቀድም ባልኩት አግባብ ከላይ እስከ ታች ያለው የግብርና መዋቅር አርሶ አደሮቻችን የጋራ ርብርብ በትኩረት ይዘን እየሰራን ያለንበት ሁኔታ ነው ያለው። 1 ሚሊዮን ብር በሚጠጋው ወጪ በከተማው የሚገኙ የአቅመ ደካማ ወገኖችን ቤት በአዲስ መልክ እየገነባና ያደሰ መሆኑን የሐርቡ ከተማ አስተዳደር አስታወቀ። ቤታቸው በአዲስ መልኩ መገንባቱና መታደሱ ካሉበት የከፋ ችግር እንደሚያወጣቸው በከተማው የሚገኙ አቅመ ደካማ ወገኖች ለአሚኮ ተናግረዋል። አሊመር ተጨማሪ ዘገባለው። የሐርቡ ከተማ አስተዳደር በክረምቱ የበጎ ፈቃድ አገልግሎት በዝክተኛ የኑሮ ደረጃ ላይ የሚገኙ 14 የአቅመ ደካማ ቤቶችን በአዲስ መልክ በመገንባትና በማደስ ካሉበት የከፋ ችግር ለማውጣት እየሰራ ይገኛል። ቤት የሚገነባላቸውና የሚታደስላቸው ወገኖችም ግንባታው መጀመሩ እንዳስደስታቸውና ካሉበት ችግር እንደሚያወጣቸው ያላቸውን ተስፋ ገልጸው የግንባታ ስራው በአፋጣኝ እንዲከናወን ጠይቀዋል። ወፉ ተላይት ይመጣ ወደዚህ ሸሽተን ወደዚህ ወደ በሯ እንመጣለን ይወስደናል እያል ዝናቡ ተላይ ይወርዳል። በዛ በጎንና በጎን ማይካና ጥስት ገድበን ተላይ ዝህሊ ጋር ሸራ ለብሰን እንዲህ ያንቀጣቀጠን ውሃ ላይ ነው የምናድር። ጅቡ ሲመጣ እዚህ ሲያሽካካ ምን ሲል ታሁን ታሁን ነሮ ገባ። ይሄ ሊጋራ ነው የማድረው እሱ ምን የምንቀፍ ሳያስደን ቁጭ ብለን እናድራለን። ዛሬ ይወርቅብኛል ነገ ይወርቅብኛል እያልኩኝ ሀሳብና ጭንቀት ነው። ሌላ ምንድን አለኝ? ይኸው ነው ና እንግዲህ መቼስ ገዳፊ ልጅ የለኝ። ልጅም እንደምታዩት ይኸው ተመኪና አደጋ ደርሶበት ይሄ ነው ልጄ። የአካል ጉዳተኛ ነኝ። ያው በደረሰብኝ ጉዳት በተሰጠኝ ኢንሹራንስ ነበር የሰራሁላት ይህን ቤት ማለት ነው። በሰዓቱ ውሃ ልክ ለማሰር አቅም አጥቼ ማለት ነው ይህን ሰርቼ እንደዛ አደረግኩት። ዝናቡ ጭፎ እየመታው ምንም እያለ ለዚህ ለመውደቅ አደጋ ተዳረገ። አሁንም ይህንን ለማደስ አቅም አላገኘሁም ነበረ። ከተማ አስተዳደሩ ይህን ችግር በመመልከት በዚህ መልኩ እንደጀመሩት ያው እንዲጨርሱልን ስል ሀሳቤን አቀርባለሁ። በጣም አመሰግናለሁ። ሶስት ሁነን ነው የምንኖርበት። ጠባብ ናት። ያው እዛችሁ ይችን ቤት እንዳውም እግሩን አጥቶ ነው እንጂ ይችን ቤት የሰራናት ሳርቤን ነበረ። ይኮዝ እነሱ ተባበሩ። አልሐምዱሊላ ይኸው አላህ ያቁማቸው። የውስጥ ደስታ እንግዲህ እንዲህ ነው ይባል፣ ሌላ ምን ይባላል? ለየዋ ደስታ ነው። ይኑሩልኝ። ያገር ደግ ነው። ወፉ ሲመጣ ተዛ ስንት ቤት ሶስት ክፍል ቤት ነው የወሰደው ተጓሩ። ይህንንም ጨምሮ ወሰደው እያልኩኝ ወደዚህ ወደ ደጃፉ እየመጣን እንተኛለን። እቃ ወደዚህ እናመጣለን። አሁን ሊያሊ ቀር ነው። አልሐምዱሊላህ ረቢል ዓለሚን። ጅብም ይበላኛል ብዬ ተመስጋት አረፍኩ። ውሃም መጣ ወሰደ የተማለት አረፍኩ። ዝናብ ሲጥል ዝናቡ መጣብኝ መታ የተማለት አረፍኩ። አልሐምዱሊላህ ሆሎ እንዲጨርሱልኝ ብቻ አድርጉልኝ እንጂ እኔ አልሐምዱሊላህ ረብል ዓለሚን አሁን ከባድ ደስታ ተሰምቶኛል። ባልተቤት ይሄው ተሄደ። 2 ዓመቱ አለየለ ሙቶ አለየለ። ይሄው ሆሎ ልጅ እየተቀምጫለሁ። በህልውና ዘመቻ ጊዜ ነው ሄደዋል። አስደስታችሁ ዝናብም ወጨፎም ነፋስም ቀረልኝ። ልጆችም ተነፋስም ተብርድም ሊያርፉልኝ ነው። በጣም አመሰግናለሁ። በከተማው 1 ሚሊዮን ብር በሚጠጋ ወጪ 7 ቤቶች በአዲስ መልክ እንደሚገነቡና 7 ያህል ደግሞ እንደሚታደሱ የገለጹት የሐርቡ ከተማ ከንቲባ ያሲን አመዴ ቤቶችን በአጭር ጊዜ ገንብቶ ለማጠናቀቅ በትኩረት ይሰራል ብለዋል። በጣም ብዙ ችግር ውስጥ ያሉ እናቶችና አባቶች፣ የአካል ጎደሎች ሰዎች አሉ። እነዚህን ሰዎች በተቻለ መጠን ከጊዜ ወደ ጊዜ ማደስ አለብን መስራት አለብን በሚል በተሻለ ኮሚትመንት የከተማ መዋቅሩ አጠቃላይ ጠቅላላ አመራሩ ባለሀብቶችንም ጭምር አስተባብረን ወደ 1 ሚሊዮን ብር የሚጠጋ በአይነት በጉልበትና በገንዘብ ሰብስበን ዛሬ ላይ አዲስ ቤት የምንሰራው 7 ቤት ነው። ደግሞ ማደስ ቆርቆሮ ብቻ የምናደሰው ደግሞ 7 ቤት እናድሳለን። እንደ መስፈርት ያደረግነው ምንድን ነው? የመጀመሪያ አካለ ጎደሎ የሆነ የድሃ ምናባት በልጆቻቸው ወይም ቤተሰቦቻቸው በጉልበት በምናምን የማያግዟቸውን ሰዎች የመጀመሪያ ክራይቴሪያ ውስጥ አድርገናል። ለሀገር ብለው መስዋዕት የከፈሉ ሰዎች አሉ። ከሚሰሩት 7 ቤቶች ውስጥ አንዱ አሁን የልዩ ኃይል አባል የነበረ አሁን ላይ ግን ይሰዋ ይሰዋ ባይታወቅም ቢያንስ ከ2 ዓመት በላይ ድምፁ የማይታወቅ ሚስትና 2 ልጅ ያላቸውን ጭምር እንሰራለን ማለት ነው። በአጭር ጊዜ ውስጥ
ቤቱን አጠናቀቅ ለግለሰቦች የምናስረክም ሆኑን ላረጋግጥ ፈልጋለሁ። የቤቶቹን ግንባታና አዲስ ለማከናወን በቂ ግብአት መዘጋጀቱን የተናገሩት አቶ ያሲን የተቸገሩ ወገኖችን ለመታደግ አቅም ያላቸው ሁሉ እንዲረባረቡ ጥሪ አቅርበው ከአቅመ ደካማ ወገኖች ቤት አዲስ በተጨማሪ የትምህርት ቁሳቁስ ድጋፍ ለማድረግ ማቀዳቸውንም ጠቁመዋል። ሙሉ ሙሉ ሐልክ አስረን መርገን ሊሹአርገን ማስረከብ ነው የምንፈልገው። የከተማችን ማህበረሰቦች ከንጨት ነጋዴዎች ጀምሮ ህንጻ መሰራ ላይ ያሉት ነጋዴዎችና የሐርቡ ተወላጅ ግን በአዲስ አበባ አካባቢ የሚኖሩ ወንድሞች ድጋፍ ደግፈውናል። ለምሳሌ አንድ ወንድማችን ስሙ ብዙም እንዲገለጽ አልፈለገም እስከ 400 ሺህ ብር ሰጥቶናል። አጠቃላይ ከ188 ቆርቆሮ በላይ ነው ያዘጋጀነው። ቢስማር ደግሞ ወደ 40 ምናምን የግርግዳ ቢስማር 30 ምናምን አካባቢ ደግሞ የቆርቆሮ ቢስማር አዘጋጅተናል። ጠርብ በተመለከተ ወደ 1000 ምናምን ጠርብ ነው ያዘጋጀነው። ሁሉም ቢረባረብ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ አስተዋጽኦ ቢያደርግ በእርግጠኝነት ከተማችን ውስጥ ያለ የድሃድሃን ፕሮብሌም ይፈታል ብለን እናስባለን። ስለዚህ ሁሉም አስተዋጽኦ ማድረግ አለበት። ቤት ማደስ ብቻ አይደለም። አሁን ነገ ከነገ በኋላ ወላጅ ለሌላቸው ህጻናቶች የደብተርና የትምህርት ቁሳቁስ የማሟላትን ስራ ጎን በጎን በበጎ ፍቃድ አገልግሎት እንዲሰራ ተልዕኮ ሰጥተን እያሰራን ያለንበት ሁኔታ አለ። የኢትዮጵያ ቀይ መስቀል ማህበር በሰሜን ወሎ ዞን ለሚገኙ የጤና ተቋማት ከአራት ሚሊዮን ብር በላይ የሚያወጡ የመድኃኒትና የሕክምና መሳሪያዎች ድጋፍ አደረገም። ድጋፉ የጤና ተቋማቱ ያለባቸውን ችግር የሚያቃልል መሆኑን የሰሜን ወሎ ዞን ጤና መምሪያ አስታውቋል። ባላለምዬ የኢትዮጵያ ቀይ መስቀል ማህበር ከአጋር ድርጅቶችና ግለሰቦች በሚያገኘው ድጋፍ በሀገሪቱ የተለያዩ አካባቢዎች ሰው ሰራሽና ተፈጥሯዊ አደጋዎች ሲደርሱ ሰብአዊ ድጋፍ ማድረግና የተለያዩ የልማት ስራዎችን ያከናውናል። በማህበሩ ሰሜን ወሎና ዋግ ህምራ ቅርንጫፍ በሰሜን ወሎ ዞን ለሚገኙ አምስት ሆስፒታሎች የተለያዩ መድኃኒቶችና የህክምና ቁሳቁሶች ድጋፍ ማድረጉን የቅርንጫፉ ኃላፊ አቶ መንግስቴ ባዬ ተናግረዋል። በተለይ ጤና ተቋማት አቅማቸው የተሻለ ሆኖ አስፈላጊውን የህክምና ድጋፍ መስጠት እንዲችሉ በወቅቱ በተለይ አሁን ካለው ወደ ሰዎች ወላዶችም አሉ ስራዎች አሉ፣ ሌሎች ሰዎች አሉ፣ ሌሎች አቅመ ደካሞች አሉ እና ለእነሱ አስፈላጊውን የህክምና ድጋፍ ለመስጠት የሚያስችሉ ፈውስ ሊሆኑ የሚችሉ ልዩ ልዩ ራይቶችን የያዙ ናቸው። ግምታቸው ኦልሞስት ወደ 4 ሚሊዮን ልዩ ልዩ የህክምና ድጋፎችን አግምተናል። ቀይ መስቀል አቅም በፈቀደ መጠን ሁልጊዜም እንደሚያደርገው አሁንም ከነዚህ መድኃኒቶች በተጨማሪም በአካባቢያችን ብዙ ተፈናቃዮች ወገኖች አሉ፣ ጃራ ካምፕ ያሉትን ጨምሮ። እነሱ አስፈላጊውን ድጋፍ እያመጣ ነው። እንግዲህ አቅም የፈቀደውን መጠን እያገዘ ነው ግን ሌሎች አካላትም ያው የጋራ ጥረት ያስፈልጋል። ድጋፍ ከተደረገላቸው ሆስፒታሎች መካከል አንዱ የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ነው። የሆስፒታሉ ስራ አስኪያጅ አቶ ፍሳ የዋላ ሆስፒታሉ ከአሁን በፊት በሰሜኑ ጦርነት ጉዳትና ውድመት የደረሰበትና አሁንም በጫና ላይ መሆኑን ጠቅሰው ማህበሩ ላደረገው ድጋፍ ምስጋና አቅርበዋል። ሆስፒታሉ እስካሁን ድረስ ምን ያክል ጫናና ምን ያክል ተጽዕኖ ውስጥ እንደነበረ፣ ምን ያክል ችግሮችን እንዳሳለፈ ሁላችንም እናውቀዋለን እና ምን ያክል የህክምና ግብዓቶችና የህክምና መሳሪያዎችም እንደወደሙ ሁላችንም እናውቀዋለን እና እነዚህ የህክምና መሳሪያዎችና መድኃኒቶች በተለይ ደግሞ አሁን ካለው ወቅታዊ ሁኔታ አንጻር ያው በተለያየ ምክንያት ጉዳት እየደረሰባቸው ለህክምና አገልግሎት የሚመጡ ሲቪልም የጸጥታ አካላቶችም አሉና የነዚህን ችግር ብቻ ሳይሆን ሌላውን ማህበረሰብ ችግር ሊቀርፍ የሚችል የተለያየ አይነት መድኃኒቶችና የህክምና ግብዓቶችን ነው የኢትዮጵያ ቀይ መስቀል ማህበር በዛሬው ዕለት እያስረክበን ያለው። በዚህ አጋጣሚ ማመስገን እፈልጋለሁ። ወደ ሆስፒታሉ የሚመጡ የጤና አገልግሎት ፈላጊዎች ቁጥራቸው ከጊዜ ወደ ጊዜ ከመጨመሩም በላይ በግጭቱ ምክንያት ህክምና የሚፈልጉ አካላት በርካታ ናቸው ያሉት አቶ ፍስሐ ረጃ አካላት ለሆስፒታሉ የመድኃኒትና የህክምና ቁሳቁስ ድጋፍ እንዲያደርጉ ጥሪ አቅርበዋል። ቀይ መስቀል ማህበር ከአሁን በፊትም ሆስፒታላችንም አካባቢውም ችግር በተፈጠረ ቁጥር ድጋፍ እያደረገልን እርዳታ እያደረገልንና በጠየቅነው ሰዓት እየተገኘ ያለ ማህበር ነው። እነዚህ ግብዓቶች እንግዲህ ከአሁን በፊትም እንደምንለው ክፍተቶቹን የሚሞሉ ናቸው። ሆስፒታል ላይ ያሉትን የግብዓት ክፍተቶች የሚሞሉ ተጠቃሚዎቹ ወይም ተገልጋዮቹ መጥተው አገልግሎት እንዲያገኙ ባለሙያው ብቻ ሳይሆን ግብዓቱ ያስፈልጋልና ያን የግብዓት ጥያቄ ሊመልስ የሚችል ሆስፒታል ላይ ያለውን የግብዓት እጥረት ደግሞ ሊፈታ የሚችል ስለሆነ ምናልባት ሌሎችም ማህበራቶችም ሆኑ ሌሎች አጋር ድርጅቶች በተለይ እንደዚህ አይነት ችግር በተፈጠረባቸው አካባቢዎች ላይ በአንድ በኩል የኢትዮጵያ ቀይ መስቀል ማህበርም ከዚህ በኋላ ድጋፉን አጠናክሮ እንዲቀጥል፣ በሌላ በኩል ሌሎች አጋር ድርጅቶችም ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ ያስተላልፋሉ። የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን የኢትዮጵያ ቀይ መስቀል ማህበር በጦርነት ጉዳት የደረሰባቸውን የዞኑን ጤና ተቋማት መልሶ በማቋቋምና ከተለያዩ የሀገሪቱ አካባቢዎች የተፈናቀሉ ወገኖችን በመርዳት የድርሻውን ሲወጣ መቆየቱን አስረድተዋል። ማህበሩ ዛሬ የሚያደረገው ድጋፍ ተቋማቱ ችግር ላይ ባሉ
ባሉበት ወቅት በመሆኑ ፋይዳው የጎላ መሆኑን ሲስተር ፈለቁ ገልጸዋል። አምስቱ ሆስፒታል ድጋፍ አድርጎልናል። ይሄ በጣም ለማህበረሰቡም ለጤና ተቋሙም ትልቅ ድጋፍ ነው። ምክንያቱም በአሁኑ ሰዓት የግባት አቅርቦታችን በጣም የተወሰነ ነው። የግባት አቅርቦት ችግር አለብን። ቀይ መስቀል ያደረገልን ድጋፍ የማህበረሰቡን የጤና ፍላጎት ችግር የሚቀርፍና ጤና ተቋማቶቹም ምልስጥ ከሚል የሚያድን ስለሆነ ድጋፋቸውን በጣም እናመሰግናለን። ወደፊትም ድጋፋቸው ተጠናክሮ እንዲቀጥል በዚሁ ጥሪያችንን እናስተላልፋለን። የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። ስለተከታተላችሁ እናመሰግናለን። በያላችሁበት ጥሩ ጊዜ